ሲጀመር ማለት ነው እኔ አንድ ነገር ልንገራችሁ አማራ በተአምር በታሪክ ራሳችሁ ሴራ ያሴራችሁ ያመጣችሁ እንጂ ሙስሊምና ክርስቲያን አማራ ክልል ተጣልቶ ያቅም ግን ራሳችሁ ለፖለቲካ ማራመጃ ብላችሁ ፋኖን ለመምታትና ፋኖን ለማንቋሸሽ የምታደርጉት ነገር ነው ገባችኋ ግን ዛሬም ነገም ትናንትም በፍቅር ነው ይኖርነው ዛሬ ምን እንኖራለን ነገም ምን እንኖራለን አለቀ ቅጥል በሉ ጣላት ቅጥል በላይን ህያ የቅጥል ዳብሎስ ተጫጫ እሰይ እሰይ አልሐምዱሊላህ እሰይ ክርስቲያኖች እንኳን አደረሳችሁ የተዋህዶ ልጆች መልካም ባል ይሁንላችሁ እሰይ እርር ድብን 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 አው ጣላት እየተቃጠለ ነው እንግዲህ ምንም ማድረግ አንችልም ቅጥል በል ጣላት ተቃጠል ተንገብገብ እሰይ ከተውን በኋላ እኛም ምርግፍ አርገን سنተዋቸው ለምድነው ተመልሰው የሚመጡት የሚል ጥያቄ አንድ ሴት አቀርባለች የሁሉም ወንዶች ባህሪ ባይሆንም ወደ መልሱ ልግባና ልንገርሽ ወንድ ልጅ ራሱ ቀድሞ አልፈልግሽም ብሎ ስትሮሽ ከሄደ በኋላ ተመልሶ ወዳንቺ የሚመጣባቸው ምክንያቶች አሁን ከመዘረዘርልሽ ውስጥ ናቸው ከነዛው ጫ ይወጣም በጣም በርማል ነው ስለዚህ ከመነግርሽ ምክንያቶቹ ውስጥ የትኛው እንደሆነ አብሮነቱ ውስጥ እሱን ስለምታውቂው መገመቱ አይከብድሽም የመጀመሪያው እልክ ነው ለምን አለመነችኝም ለምን አልተለማመጠችኝም ለምን አላለቀሰችም ለምን ራስዋን አልጣለችም የሚለው እልክ ይዞት ነው ተመልሶ የሚመጣው ሁለተኛው ነገር ምንድነው ልብሽን ካወቀው ማለት በፈለገበት ሰዓት ምርቱም ያገኝሽ አይነት በፈለገበት ሰዓት ደግሞ ትቶሽ የሚሄድ አይነት እንደሆንሽ እዛ አይነት ሴት እንደሆንሽ ልብሽን በደንብ አድርጎ ከፈተሸውና ምንም ለውጥ አታመጣም ምንም አፈጥርም ብሎም ካሰበ ከሄደ በኋላ ተመልሶ የሚመጣ ይችላል የላኛው ጥቅማ ጥቅም ነው ካንቺ ሊያገኘው የሚችል ላይክ ገንዘብ ብቻ አይደለም ወይ ደግሞ የቁስም አይደለም ለምሳሌ የትም ከረሞ ሲመጣ አንቺ ጋር ገላሽን ከፈለገና ወሲ ማድረግ ከፈለገ በዛ ሰዓት ደግሞ አንቺ ፍቃደኛ ሆነሽ እሺ ብለሽ የምትተኝለት አይነት ሴትም ከሆነሽ ተመልሶ ወደ አንቺ ሊመጣ ይችላል ሌላኛው ነገር ምንድነው የምር ተጸጸቱ ማለት በቃ ያንቺ አይነት ሴት እንደማያገኝ ሲገባው ስትራራቁ ፍቅርሽ መውደድሽ በደንብ ገብቶት ሴትነትሽ ተገልጾለት በቃ ይሄን ድስተቱን ድጋሚ ላለመፈጸም ብሎ የምር ተጸጽቶ ሊመጣ ይችላል ሌላኛው ነገር ምንድነው ከግንኙነቱ መፍረስ በኋላ ፍጹም ራስሽን የምትጠብቂና ጠንካራ ቆንጆ ሴት ከሆንሽ ወይም ደግሞ በፊት እሱ ከሚያቀት በላይ አይነት ስማርት ሴት ሆነሽ ከተገኘሽ ለምንድነው በዚህ ደረጃ ይሳቀችው ለምንድነው ዝስቅት ላይ የሆነችው ለምን ይሄን ነገሮችን አገኘች ለምን በዚህ ልክ ተለወጠች እኔን ካጣሽ በኋላ የሚል የቀናት መንፈስ አለ ድጋሚ መጥቶም ሳቅሽ ሊሰርቅ ማለት ነው እንግዲህ ወንድ ልጅ ትቶሽ ከሄደ በኋላ ተመልሶ የሚመጣባቸው ምክንያቶች እሺ ቤተሰብ ዛሬ ከኡሚ ጋር መጥቻለሁ ዛሬ ከባባር ጠቄም ጠቃት ይሁንሽ አለመመለስ አይቻልም እሺ እሺ የመጀመሪያው ጥያቄ ከኛ ቤት በጣም ምትወጁ ሰው ማለት ነው ግዴታ ራሴ አራታለኝ ያብ ግዴታ ነው ግዴታ ግዴታ አረ በስራ አባት እና አባት አዎ ሻሩክ ኩትኩታይ እሺ እሺ ከኛ ቤት አንድ ሰው ቀነስ ብትባይ ማን ይቀነስ ያልሽ ግዴታ ነው ወዴት በቃ ላይ መጣ በቃ ይሙት ወይ በቃ እንዴት በቃ አንድ ሰው ይቀነስ ግዴታ ዛሬ ጓደኛዬ በጣም ከፍቷታል እና ሰርፕራይዝ ላረጋት ነው። በርግጥ ያው ሹፌራችን ረፍት ላይ ስለወጣ እንጀራ አላገኘውኝም ግን ቢሆንም ዳቦ ጋግር ያለው እና በጣም ከፍቷታል እና ሰርፕራይዝ አረጋታለሁ ማለት ነው። እሷ ውስጥ ጽዳት ሰራተኛ ናት፣ እኔ ደግሞ ምግብ ነው የምሰራው። እና እስቲ በኋላ ደግሞ አሳያችኋለሁ። እና በጣም ከፍቷታል። አብራችሁ ከምትሰሩ ሰው ጋር ሰላማዊ ግንኙነት ይኖራችሁ። ለማዳም እያቃጠራችሁ አንዳችሁ ቀድማችሁ ስለገባችሁ ብቻ ለማዳም እያቃጠራችሁ እሷ እንድትጠላ እናንተ እንድትወደድ አድርጉ። እኔ አሁን እንግዲህ ጓደኛዬ ውስጥ ናት፣ እጠራታለሁኝ፣ አሳያችኋለሁኝ። ይኸው ስጋ ጠብሻለሁ። እዚህ ጋር እንደምታዩት ስጋ አለ። ይሄ ቡና ነው።
የቆላው ነው ባልነዋለሁ የገና ጥምቀት ባልነዋለሁ ሲወጣ ታቦቱ ባልነዋለሁ ዘበኑን ተረጭት ባልነዋለሁ ባህረ ጥምቀቱ ባልነዋለሁ ወሩሬ መታውት ባልነዋለሁ ትላሽን በንቧይ ባልነዋለሁ ደሞ ባች በኔ ባልነዋለሁ ከልካለን ወይ ወላይ ፈሪው ከሚስ የተሸነሸነው ትፍትፉ መቀነትም ወገቡን የዞርዋ ደበደ ጉንፋናው ማሳደረዋ እንኳን ዛጎን ማርዳው አምባሩ መስቀሉም ሽርም ታገሪ ማተበሽ ድንግሉን አንቺ ሱፍ ገበርዲን ለብሰህ እናልኛ ለልህም የዘመኑን ካቦርት ተደርባለልህም የሚል ዘፈን ጋብዛኝ ብትቀጥረኝ ዘነጣ ዘንጨላት የርኩኝ በሰደቡኝ ፎጣ